መስቀል ምን ያሳያል ካላችሁ የሰውን ደካማነት የሚመስክር ነው መስቀል መስቀል ሰው በራሱ ስራ መዳን እንደማይችል እንደሰክር ነው አብዛኞቻችን ወይ ደግሞ አብዛኛው ማህበረሰብ ወንጌልን የሚስተው መስቀልን አተኩሮ ስለማያየው ነው መስቀልን ተኩር ብላችሁ ካያችሁ ሰው ምን ያህል አቀተኛ እንደሆነ እንጂን የምትረዱት ሰው ሳርቶ ይደናል የሚል ሐሳብ አይመጣላችሁ ምክንያቱም መስቀልን ስታዩ አንድም ሰው አይታያችሁም ከክርስቶስ ውጪ እና እንዴት ዳንግዚ ተብሎ ሲጠየቃችሁ ስታዩ መስቀልን የናንተ መስቀሉ ያዋጣችሁ ማዋጮ ምንድነው ካላችሁ ኃጢያት ብቻ ነው ክርስቶስን ዛ መስቀል ላይ ሰቀለ የኔን እናንተ ተጠራ የሰው ልጅ ለመስቀል ምን አዋጣ ከተባለ ስራ ሳይሆን ያዋጣው ኃጢያት ያዋጣው እስቲ ቀና ብለህ እስቲ መስቀል መዳንህ ውስጥ አንተ እንደሌለህበት መረዳት ከፈለክ መስቀል ቀና ብለህ እና አንተ የቱ ጋር እንዳለህ ክርስቶስ ላይ ያየኸው እኮ ያሁኑ የደም ላብ እንደዛ ያላብ የገረጣ ፊትና የቆሰለ ሰውነት ስታይ ያንተ ኃጢያት እኮ ነው ዛ ጋር እንደዛ ያረገው ክርስቶስ ላይ መታየው መብሳቆል መልክ ያንተ ኃጢያት እኮ ነው እንዴ ሆኖ አንተ ለመዳን ይተራል መስቀል ስታይ አንተ ደካማና ኃጢያተኛ ጽዩፍ ሰው እንደሆንክ ይነግርክ ሰው ለምን እንደሆነ መስቀሉን ማያየው ስገምት ኃጢያተኛ ነው የሚባል ሰላም አይወድም መስቀል ግን ስታየው አንተ ኃጢያተኛ ነህ ደካማ ነህ በራስ ስራ ልጸድቅ አትችልም እና ስትለው ብቻኛ ማለት ጸድቅ ምትችለው ከዛ መስቀል ላይ በተሰቀለው ነው አፋ